በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በየዓመቱ ጥር 21 ቀን የምናከብረውን የእመቤታችን የንጽሕተ ንጹሓን የቅድስተ ቅዱሳን የድንግል ማርያምን የእረፍቷን በዓል ምክንያት በማድረግ ዜና ማርያም የተባለው በግዕዝና በአማርኛ የተጻፈው መጽሐፍ እንዲህ ተርክልናል። እንግዲህ እንደ እግዚአብሔር ፈቃድ ይሄንኑ ለዛሬ እናደምጣለን በክፍል 1። በክፍል 2 ደግሞ ይሄንኑ የእረፍቷን ጉዳይ በሚመለከት ደግሞ ከሌላ ምንጭ ጠቅሰን እንደዚሁ የምንሰማው ምስጢር አለ። እግዚአብሔር አምላካችን በሁሉም የሚያስተምርም የሚመክርም እሱ ነውና በነጻች በጎላች በተረዳች በአንዲቷ እምነት ስንኖርና ስንመላለስ በተለይም ደግሞ ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለሁላችንም እናት ሆነን ዘንድ የሰጠንን የእናቱን የቅድስት ድንግል ማርያምን ደግሞ ጉዳይ በተለይም የእረፍቷን የልደቷንም ሌሎችንም ጉዳዮች ሁሉ በቸን በየጊዜው ያያየንም ቢሆን አሁን ጊዜው ደግሞ የእረፍቷን የምናስብበት በየአመቱ አስተርእዮ ማርያም ብለን ጥር 21ን ስናከብር እረፍቷ እንዴት ነበር የሚለውን ከልደቷ ተነስተን አጠር ባለ መልኩ እንግዲህ ለዛሬ ለማ እንሞክራለን። ሌሎች እጅግ በጣም ብዙ ምስጢሮች የሚነገሩበትም ቢሆን በቀጣዩ ክፍል ደግሞ ያንን የምናየው ይሆናል። ለዛሬ ግን ከዚሁ መጽሐፍ ያገኘነውን ዜና ማርያም ከተባለው በረጅሙ ከሚተርከው እኛ አጠር አድርገን ዛሬ እንደሚመች አድርገን ለማቅረብ እንሞክራለን። የእመቤታችን ጥንተ ሙላዷና ስርወ ልደቷ እንዴት ነው ቢሉ፣ እመቤታችን ቅድስት ድንግል ማርያም ትውልዷ ከቤተ መንግስትና ከቤተ ክህነት ሲሆን አባቷ ኢያቄም እናቷ ሐና ይባላሉ። የተወለደችውም በፈቃደ አምላክ በብስራተ መልአክ ግንቦት 1 ቀን ነው። እመቤታችን ቅድስት ድንግል ማርያም የብጻት ልጅ እንደመሆኗ መጠን በእናት በአባቷ ቤት መዋለ ጥብን ማለትም እንግዲህ መጥባትን ማለት ነው አድርሳ ልደተ ሕፃናትን ፈጽማ አበ እመ እያለች መጫወት ስትጀምርና 3 ዓመት ሲሞላት ለቤተ መቅደስ ብጻት አድርገው ሰጧት። በቤተ መቅደስ ሳለች ምቀኞች አይሁድ ክፎች አጋንንት በምቀኝነት እሷን ለማጥፋት ስለተነሱባት በጸሎት ድል ያደረገችበት ረቂቅ ምስጢርና ድንቅ ተአምር በዚያውም በምናነበው መልእክት ውስጥ ወይም መጽሐፍ ውስጥ የምናገኘው ነው። እንግዲህ እንደ እግዚአብሔር ፈቃድ ይህንኑ ለማየት ነው የምንሞክረው። ፍልሰታ የሚለው ቃል በተለይም ስለ ፍልሰቷ ስንናገር ከረፍቷ ጋር የተያያዘ ጉዳይ ስላለው ነው። እመቤታችን ከመቃብር የተነሳችበትና ፍልሰታ ማለት ያረገችበት ዕለት ነው። የአምላክ እናት እመቤታችን ቅድስት ድንግል ማርያም አምላክን በወለደችበት ስብሐተ መላእክትን በሰማችበት ባየችበት የልደት ወራት በ64 ዓመቷ ጥር 21 ቀን ከዚህ ዓለም በሞት ተለይታ ወደ ሰማይ ስትወጣ በሰማይም በምድርም ለሰውም ለመላእክትም ከልጇ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ የተሰጣት ጸጋና ክብር ተገልጧል። ለእናታችን ለቅድስት ድንግል ማርያም በሰማይ በፍጹም ደስታ አስተርእዮ ሆኗል። በመጀመሪያ አብረዋት የኖሩት የቃል ኪዳን ልጆቿ ቅዱሳን ሐዋርያት፣ በስጋ ያሉት ከየሀገረ ስብከታቸው ተሰብስበው፣ ከዚህ ዓለም የተለዩት በአካለ ነፍስ ተገኝተው የእረፍቷን ጊዜ እየተጠባበቁ ሳሉ እመቤታችን ማዕጠን ታምጡ፣ በጸሎትም ጌታችን ኢየሱስ ክርስቶስን ጥሩት አለቻቸው። እነርሱም ትእዛዟን በመፈጸም ላይ ሳሉ ጌታችን ኢየሱስ ክርስቶስ ቅዱሳን መላእክትን አስከትሎ በክብር በጌትነት ተገለጠ። እናቱንም የተወደድሽ እናቴ ሆይ ዛሬ ድካምና ሕማም ወደ ሌለበት ወደ ዘላለም መንግሥት ላሳርግሽ መጥቻለሁ፣ ወደ እኔ ነይ እያለ ሲያነጋግራት ቅድስት ነፍሷ ከክቡር ስጋዋ በልጇ ስልጣን ተለየች። ልጇን በክብር ተቀበላት። በዚህ ጊዜም ነው ነቢዩ ዳዊት ወትቀውም ንግሥት በየማነከ በአልባሰ ወርቅ ወጽፍቶ ኅብርት እያለ ያመሰግናት ነበረ። ንግሥቲቱ በቀኝህ የወርቅ ልብስ ለብሳና ተጎናጽፋ ትቆማለች እንዳለ ማለት ነው። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በዚያው ከበው ቆመው ጸጋን የተመላሽ ወይ እግዚአብሔር ካንቺ ጋር ነውና ደስ ይበልሽ እያሉ ያመሰግኗት ነበር። በዚህ አይነት ጸጋና ክብር በልጇ ስልጣን በልጇ ቸርነት ወደ መንግሥተ ሰማያት አሳርጓታል። እቴ ሙሽራዬ ከሊባኖስ ከኔ ጋር ነይ የሚለው ተፈጽሞላታል። ስጋዋንም ቅዱሳን ሐዋርያት ወደ ጌቴሴማኒ ለማሳረፍ ሲወስዱ አይሁድ ለማቃጠል በመነሳታቸው ቅዱሳን መላእክት ነጥቀው ወስደው በገነት በእፀ ሕይወት ሥራ ኑረውታል። ከመቃብር እስከ ተነሳችበትና ፍጹም እርገት እስካገኘችበት እስከ ነሐሴ 16 ቀን ለ205 ቀኖች በዚያው ቆይቷል። በዕለተ እረፍቷ ብዙ ታምራት ተደርገዋል። ለድውያን የፈውስ ጸጋ ታድሏል። ስሟን ለሚጠሩ ሁሉ ፍጹም በረከት ተሰጥቷል። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ከልጇ ከወዳጇ ታማልደን ትለምንልን፣ በአብ በወልድ በመንፈስ ቅዱስ መንበር ፊት በምታቀርበው ጸሎት አማላጅነት ታስበን አሜን ይላል። እንደ መግቢያ እንግዲህ ይህንኑ መልእክት ስናይ ታዲያ ገባ ብለን ወደ ውስጥ ስንመለከት
ሌሎች ሰፊ መልእክቶችን የምናገኝበት ይሆናል። እንግዲህ እንዳልኳችሁ በጣም ሰፊ በመሆኑ እኛ እንደው አጥር አድርገን ከዚህ ከያዝነው ከረፍቷ ጋር የሚሄደውን ብቻ ነው ወጣ አድርገን ለማየት የምንሞክረው። በዚሁ መጽሐፍ ላይ እንግዲህ በአንድ ቦታ ላይ የማያምኑ ከሃዲዎችም እንዲህ ብለው ተናገሩ መለሱ ከሚለው ተነስተን ወደ ረፍቷ የምናመራበት ይሆናል። የማያምኑ ከሃዲዎችም መለሱ፣ ክርስቶስ ከሰማይ ወርዶ እግዚአብሔር ካናገረው አብርሃም ይበልጣልን አሉ። የክርስቶስ አማኞች መለሱ፣ በእውነት አእምሮ የጎደላችሁ ከሃዲዎች ናችሁ። እኛ ግን ዓለምን ሁሉ የፈጠረ ከማርያም የተወለደ እርሱ እንደሆነ በእውነት እናምናለን። አብርሃምም በማህፀን ሳይጸነስ ከፍጥረቱ ሁሉ በፊት ክርስቶስ አለ አሉ። ከሃዲዎቹም የምታምኑበት ክርስቶስ ለእግዚአብሔር የተወደደ መስዋዕት ከሆነ ከይስሐቅ ይበልጣልን አሉ። የክርስቶስ ወዳጆችም ይስሐቅ ሲሰዋ በመሰዋቱ ከክርስቶስ አንዱ በተባለ ነበር፣ ነገር ግን የወልድ አምሳል ሆነ። ክርስቶስም በእንጨት መስቀል ላይ ተሰቅሎ ለዓለሙ ሁሉ መስዋዕት ሆነ፣ በእርሱም ወደ እግዚአብሔር ይቀርባሉ አሉ። እምነት የሌላቸው ከሃዲዎችም ክርስቶስ የእግዚአብሔር መላእክት ሲወጡባት ሲወርዱባት የሰማይ መሰላልን ካየ ከያዕቆብ ይበልጣልን አሉ። የክርስቶስ አማኞችም በሰማይና በምድር መካከል ያዕቆብ ያያት መሰላልና መላእክት ስለ ክርስቶስ መምጣት የተነገረ ትንቢት ነው አሉ። የማያምኑ ከሃዲዎችም ስራውን ሁሉ እግዚአብሔር ወዶለት ወደ ሰማይ ካረገው ከኤልያስ ይበልጣልን አሉ። በክርስቶስ የሚያምኑት ግን ኤልያስ ያረገው ፀሐይና ጨረቃ በሚታዩበት ከሰማይ በታች ባለ ደመና ነው። ኤልያስ ወደ ሰማይ ባረገ ጊዜ ያለ ኤልሳ ተማሪው በስተቀር የሰገደለት የለም። ክርስቶስ ግን ከሰማይ በላይ ባረገ ጊዜ በሰማይም ሆነ በምድር ያሉ ፍጥረታት ሁሉ ሰገዱለት አሉ። ከሃዲያን እንዲህ አሉ፣ አሁንም በባህር ውስጥ ፈርዖንና ሰራዊቱን ካሰጠማቸው ውሃውን እንደ ግድግዳ ወዲያና ወዲህ ከፍሎ የእስራኤልን ወገኖች ካዳናቸው ካሻገራቸው ሙሴ ክርስቶስ ይበልጣልን አሉ። የክርስቶስ አማኞችም አጋንንትን አባሮ በባህር እሳት ውስጥ ያሰጠማቸው ክርስቶስ እኮ ነው። ዳግመኛም እጆቹን ዘርግቶ ስምዖን የተባለ ጴጥሮስን ከባህር ሞገድ አድኖታል። እርሱ በየብስም ሆነ በባህር ባሉ ፍጥረታት ሁሉ ላይ ስልጣን አለውና አሉ። ይህን ነገር ሰምቶ ንጉሡ በክርስቶስ አመነ። ያላመኑ 40 ሰዎችን በታላቅ ግርፋት አስገረፋቸው። ከመሸ በኋላ በዚህ ቀን ዶሮ ሲጮህ ንጉሡ ከሁለቱ ልጆቹ ጋር ወደ ማርያም ሄደ። እነሆ የንጉሡ አንድ ልጁ በሽተኛ ነበር። ከማርያም ቤት ከደረሰ በኋላ በሩን አንኳኳ። ከዚህ በኋላ ከማርያም አገልጋዮች አንዷ ወደ እርሱ መጣች። ንጉሡም ስለ እኔ ለቅድስት ንገሪያት አላት። ቅድስትም ሰምታ የቤቱን በር እንዲከፍቱ አዘዘች። ንጉሡም ወደ እርሷ ገብቶ አለቀሰ። የአምላክ እናት ሆይ ሰላምታ ላንቺ ይገባል፣ ከአንቺ ለተወለደው ለክርስቶስም ሰላምታ ይገባል፣ የክብሩን ዙፋን ለተሸከመ ሰማይም ሰላምታ ይገባል። እነሆ ካሁን ጀምሮ ሰግድልሻለሁ፣ ከአንቺ በተወለደው ክርስቶስም አምናለሁ። የብርሃን እናት ሆይ እጅሽን ዘርጊና ባርኪኝ፣ ከበሽታው ይድን ዘንድ በልጄ ላይ ጸልይ። ዳግመኛም ለሮም ሀገር ጸልይ፣ ለእኔም ከዚህ ሀገር በሰላም ወጥቼ በደህና ዘመዶቼን ለማየት እሄድ ዘንድ ጸልይ አላት። ከዚህ በኋላ ቅድስት እጇን ዘርግታ ባረከችውና ከዚህ ተቀመጥ አለችው። ንጉሡም ሐዋርያትን በማርያም ፊት ቆሞ ባያቸው ጊዜ ከእግራቸው በታች ሰገደ። በዓለም ሁሉ በስሙ ታስተምሩ ዘንድ በፈቃዱ የመረጣችሁ የእግዚአብሔር ቅዱሳን ሆይ ሰላምታ ለእናንተ ይገባል አላቸው። ከዚህ በኋላ ሐዋርያት ንጉሡን ባረኩት፣ ያን ጊዜ ልጁ ዳነለት። ንጉሡም ወደ ሀገሩ ሮሚያ ሄዶ ከማርያም ዘንድ ያየውን ሁሉ ለብዙዎች ነገራቸው። በዚያ የጳውሎስ ተማሪዎች አሉ። እነሱም የማርያምን ስም በሚጠሩ ጊዜ የተደረገውን ታምርና ድንቅ ነገር ሁሉ ጻፉ። በነጋ ጊዜ መንፈስ ቅዱስ ሐዋርያትን ማርያምን ያዟት፣ ከቤተ መቅደስ አውጥታችሁ 3 በዓቶች ወይም ዋሻዎች ወዳሉባት መንገድ ውሰዷት። በምስራቅ ባሉ አልጋዎች ያዙና አስቀምጧት፣ እስከሚነጋም ጸሎት አድርሱላት አላቸው። ከነጋ በኋላ ማርያምን ከቤተ መቅደስ አወጧት። ከዚህ ብዛት ያላቸው አይሁድ ተሰብስበው ታውፎንያን እኛ ኃይለኛና ጠንካራ እንደሆንክ እናውቃለን። ስለዚህ ሂድና የማርያምን አልጋ ይዘህ ወደ ምድር ጣለው። ተማሪዎችና የቤተ መቅደስ ሰዎች ያሸነፉን እንዳይመስላቸው ስጋዋን በሳት እናቃጥለዋለን አሉት። ከዚህ በኋላ ታፎንያ ተነስቶ የማርያምን አልጋ ለመስበር እጆቹን ዘረጋ። በዚህ ሰዓት የእግዚአብሔር መልአክ ወርዶ በሰይፍ መታው። ከትከሻው በታች 2 እጆቹን ሲቆርጠው 2 እጆቹም ከአልጋው ላይ ተንጠለጠሉ። ከዚህ በኋላ አለቀሰ፣ ወደ ሐዋርያትም ጮኸ፣ ይቅር በሉኝ፣ ማሩኝ፣ አንተ የእግዚአብሔር ልጅ ክርስቶስም እንደ ይቅርታ ብዛት ይቅር በለኝ አለ። ሐዋርያትም መልሰው ያል አልጋዋን ስለሰበርክ የምትሻውን ከማርያም ዘንድ ለምን አሉት። ያን ጊዜ ታውፎንያ የአምላክ እናት ሆይ ይቅር በይኝ አለ። ማርያምም መለሰች፣ ጴጥሮስን
እነዚያ ባልጋው ላይ ተንጠለጠሉ የተቆረጡት እጆች ወደ እርሱ ይመለሱና እንደነበሩ ይሁን አለችው። ከዚህ በኋላ ጴጥሮስ እነዚያን የተቆረጡ ሁለት እጆች ይዞ በጌታችን በኢየሱስ ክርስቶስ ስምና በቅድስት ድንግል ማርያም ስም እንደነበራችሁ ሁኑ አለ። ያን ጊዜ ዳነ። ከዚህ በኋላ ጴጥሮስ በትሩን ይዞ ለታውፎንያ ሰጠው። ከዛሬ ጀምሮ ሂድ፣ በአይሁድ ሁሉ ፊት የእግዚአብሔርን ኃይል ግለጥ፣ ማርያም እንዴት እንዳዳነችም ንገራቸው አለው። እነርሱ ግን ማርያምን ይሰድቧታል፣ ፈጽሞም ይጠሏታል። እርሷ በሕይወት ሳለች አሸነፈችን፣ እንግዲህ ሥጋዋን በእሳት እናቃጥላለን አሉ። ከሃዲዎች ጌታችን ኢየሱስ ክርስቶስ የእናቱን ሥጋ በዚህ ዓለም እንደማይተወው አላወቁምና ወይም አላስተዋሉምና። የክርስቶስ ወዳጆች ሆይ እነሆን እነግራችኋለሁ፣ ማርያምን የሚወድ ስሟን የሚያስብ በልጇም የሚያምን ሁሉ ከአይሁድ ጋር ወዳጅነት የለውም፣ ወይም ከክርስቶስ ፍቅር የራቀ ይሆናል። ሐዋርያት በበዓት ውስጥ ሆነው ሲያነቡ መንፈስ ቅዱስ ተናገራቸው፣ እንዲህም አላቸው፦ በስድስተኛው ወር ገብርኤል መልአክ ወደ እናቱ ማርያም ተላከ፣ ዓለምን ሁሉ ለማዳን ከእርሷ እንደሚወለድ አበሰራት። ክርስቶስ ከማርያም እሁድ ቀን በቤተልሔም ተወለደ። ሕፃናትና ሽማግሌዎች በእሁድ ቀን አመሰገኑት። ዳግመኛም ክርስቶስ በሕያዋንና በሙታን ለመፍረድ እሁድ ቀን ይመጣል። ክርስቶስ ማርያምን ከዚህ ዓለም ይለያት ዘንድ በእርሷ ላይም ክብሩን ይገልጥ ዘንድ ከሰማያት ኃይሎችና በምድርም ካሉት ጋር እሁድ ቀን ይመጣል። የሰው ልጅ ሁሉ እናት ሔዋን፣ የማርያም እናት ሐና፣ የመጥምቁ ዮሐንስ እናት ኤልሳቤጥ እሁድ ቀን መጡ። እነዚህ ሁሉ ወደ ማርያም ቀርበው ከእግሯ ስር ወድቀው ለክብሩ ማደሪያ ትሆኝ ዘንድ የመረጠሽ እግዚአብሔር ይመስገን አሉ። ጴጥሮስ ታላላቅ አባቶች ወደ ማርያም ሲመጡ ባየ ጊዜ ሴቶችን ከዚህ ዘወር በሉ አላቸው። ከዚህ በኋላ አባታችን አዳምና ልጁ ሴት ኖህና ሴም መጡና ከቅድስት ድንግል እግር ስር ሰገዱ። ዳግመኛም ሌሎች አባቶች አብርሃም፣ ይስሐቅ፣ ያዕቆብና ነቢዩ ዳዊት መጥተው በማርያም ፊት ሰገዱ። ዳግመኛም ነቢያት በእጆቻቸው ማጥንቶቻቸውን ይዘው መጡና በማርያም ፊት ሰገዱ። ከዚህ በኋላ የሰማይ ደጆች ተከፈቱ። ከዚያ ስፍር ቁጥር የሌላቸው ብዙ የመላእክት ሰራዊት የማርያምን ከዚህ ዓለም መለየት ያዩ ዘንድ መጡ። እነሆ ሄኖክ፣ ሙሴና ኤልያስ በእሳት ሰረገላ ተጭነው መጡ። የጌታችን የኢየሱስ ክርስቶስን መውረድ ያዩ ዘንድ በሰማይና በምድር መካከል ቆሙ። ከዚህ በመቀጠል ከረባዋት ቁጥራቸው 12 ከመላእክት አለቆች 12 ሰራዊት መጡ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በኪሩቤልና በሱራፌል ሰረገላ ላይ ተቀምጦ ታየ። ፍጥረት ሁሉ እያመሰገኑት ወደ ማርያም መጣ። ቅድስትን ማርያም ሆይ አላት። መለሰችለት፣ እነሆ ጌታዬና አምላኬ። አቤት አለችው። ጌታችን ኢየሱስም እንግዲህ ከአብ ዘንድ የተሰጠኝን ታላቅ ምስጋና ተመልከቺ። እነሆ ማርያም ማንም ሊናገረው የማይቻለውን ድንቅ ነገር አየች። ጌታችንም ካሁን ጀምሮ እስከሚያስነሳሽ ድረስ በዚህ ይኖር ዘንድ ሥጋሽን ወደ ገነት አስገባዋለሁ፣ ይላላኩሽ ዘንድ መላእክትንም አዝልሻለሁ አላት። ከዚህ በኋላ ሐዋርያት ወደ ማርያም መጥተው የብርሃን እናት ሆይ ከሱ ለምትለይበት ዓለም መታሰቢያሽን ለሚያደርግ ሁሉ በስምሽ መሥዋዕትን ለሚያሳርግ ባንቺ ላይ ባደረውና ውድ ልጁን በላከው በእግዚአብሔር ለሚያምኑ ሁሉ ጸልይ አሏት። በዚህ ጊዜ ማርያም ጸለየች፣ እንዲህም አለች፦ በሰማይ የምትኖር እግዚአብሔር አምላክ ሆይ ልጅህን ኢየሱስ ክርስቶስን በፈቃድህ ላክ። በማኅፀኔም አደረ። መታሰቢያዬን ለሚያደርጉ መባ ለሚያቀርቡልኝ የጥምቀት ልጆች ሁሉ ለምንሃለሁ፣ እማልድሃለሁ። አቤቱ ጸሎታቸውን ስማ፣ ልመናቸውን ተቀበል። ምርኮንና ሞትን ሐዘንንም ሁሉ ከነሱ አስወግድ። ለእኔ መባ በሚያቀርቡበት ቦታ ስራቸውን ከዝናብና ካንበጣ ከኩብኩባና ከበረድ ከውርጭና ከፌንጣ አድን። ስሜን ለሚጠሩ ሕሙማን ሁሉ ከደዌያቸው ይዳኑ። ጋኔን የያዛቸውና የተጨነቁ ሁሉ በስሜ ይዳኑ። በባህር ውስጥ በመርከብ ለሚነግዱም ስሜን በጠሩ ጊዜ ከባህር ሞገድና ማዕበል ከነፋስ ወጀቦም አድናቸው። ሩቅ አገር ሄደው ፈጥነው ስሜን በጠሩ ጊዜ ወደ አገራቸው መልሳቸው። በስሜ መባ በሚያቀርብበት ጊዜ ፍሬን የሚያፈሩ ማሳዎች የተባረኩ ይሁኑ። መባን በስሜ የሚያቀርቡባቸው የወይን ቦታዎች የተባረኩ ይሁኑ። መታሰቢያን የሚያደርጉ ሁሉ ለዘላለም የተባረኩ ይሁኑ። አሜን። ከዚህ በኋላ ጌታችን መለሰ፣ በእኔ ዘንድ የለመንሽ ሁሉ ተሰጠሽ። ስምሽን የጠራውን ሁሉ ምረዋለሁ፣ ይቅርም ምለዋለሁ፣ ኃጢአቱንም እደመሰስለታለሁ። በስምሽ መሥዋዕትነትና ቁርባንን የሚያሳርጉ ሁሉ የመሥዋዕቱ ሽታ ወይም መዓዛ በአብ ዙፋን ፊት ለዘላለም ያርጋል። አሜን። ፍጥረት ሁሉ ተቀብለው አሜን አሉ። ከዚህ በኋላ ጌታችን ጴጥሮስን አዘዘው፣
በሰማይና በምድር ያሉ ፍጥረት ሁሉ የማህሌትን ምስጋና በታላቅ ደስታ ይድገሙ ይጸልዩ ዘንድ ንገራቸው አለው። በዚህ ጊዜ የማርያም ነፍስ ከስጋዋ ተለየች ወጣች፣ ወደ አብ ግምጃ ቤት ወሰዷት። ከዚህ በኋላ ዮሐንስ እጁን ዘርግቶ አይኖቿን ከደነ። ጴጥሮስና ጳውሎስ እጆቿንና እግሮቿን አስተካከሉ፣ ነገር ግን ልብሷን ከሰውነቷ አላወለቁም። የማይመረመር ታላቅ ብርሃንን መንፈስ ቅዱስ አልብሷታልና። ከዚህ በኋላ 12 ሐዋርያት ተሸከሟት። 12 የሚያበሩ ደመናዎች ሐዋርያትን ተሸክመው ወደ ገነት አገቧቸው። እነሆ ሔዋን እናታችን፣ የማርያም እናት ሐና እና የመጥምቁ ዮሐንስ እናት ኤልሳቤጥ በፊቷ ገሰገሱ። ከነሱ በኋላም አዳምና ሴት፣ ኖህና ሴም መጡ። ከነሱ በኋላም አብርሃም፣ ይስሐቅና ያዕቆብ መጡ። ከነርሱ በኋላ ሄኖክ፣ ኤልያስና ሙሴ። ከነርሱ በኋላ የጌታችን የኢየሱስ ክርስቶስ ሰረገላዎች መጡ። ከዚህ በኋላ 12ቱ ሐዋርያት ቅድስት ድንግል ማርያምን ተሸክመው ተድላና ደስታ ወዳለበት ገነት አስገብተው በዚያ አኖሯት። ከዚህ በኋላ ፍጥረቱ ሁሉ ተመልሰው ወደ ቤታቸው ገቡ። ሐዋርያት ግን በደመና ላይ ተጭነው ደብረ ሲና ሄዱ። ከነሱ የተለየ የለም። እንደዚህ እያሉ ጸለዩ። ጌታችን ኢየሱስ ክርስቶስ ከዓለም ዳርቻ የሰበሰብከን ከዚህ ዓለም ሳትለይ የተቀደሰች አምላክ እናት ማርያምን በረከት ለመቀበል የተዘጋጀን ያደረግከን በተቀደሰ አንደበትህ እንዲህ በማለት እንደነገርከን፣ እነሆ እባብና ጊንጥን ትቀጠቅጡ ዘንድ በ12ቱ ዙፋኖች ትቀመጡ ዘንድ ባንተ የሚያምኑትን ወይም በማርያም እናትህ የማያምኑትን 12 የእስራኤል ነገዶችንም ትገዙ ዘንድ ስልጣንን ሰጠኋችሁ ብለህ ነገርከን። ሐዋርያት ጸሎታቸውን ከጨረሱ በኋላ እንዲህ በማለት ተናገሩ። ስለ ማርያም ከዚህ ዓለም መለየቷ እንግዲህ ያየነውንና የሰማነውን ጠይቀንም የተረዳነውን ሁሉ እንጻፍ። በ49 ዓመተ ምሕረት የቅድስት ድንግል ማርያም ፍልሰት ሆነ። በዓመት 3 ጊዜ የተለየችና የተባረከች የማርያምን መታሰቢያ እንዲያደርጉ አዘዝን ወሰን። የአንደኛው ቀን መታሰቢያዋ ከጌና ቀጥሎ አስተርእዮ ማርያም ነው። በዚች ቀን መታሰቢያዋን የሚያደርግ በምድር ላይ ከተከማቸ አንበጣ ይድናል፣ ዘሩም ይባረካል። ዳግመኛም ነገሥታት በጸሎቷ ከሞት ይድናሉ፣ በመካከላቸውም ጠብ አይኖርም፣ በምድር ላይም የሰው ደም አይፈስም። ሁለተኛም ሐዋርያት መታሰቢያዋን ወይም በዓሏን በአየር ወር ወይም ግንቦት ልደታ እንዲከበር አዘዙ። በጸሎቷ ወፎች ፍሬዋን አይበሉምና፣ ትሎች ወይም ነቀዝ ወይም አንበጣዎች የምድሩን ፍሬ አያጠፉም፣ በሰው ዘንድ ረሃብ አይከሰትም። ከዚህ በኋላ መንፈስ ቅዱስ ሐዋርያትን እግዚአብሔር እንደወደደ የመዓቱን መቅሰፍት ይልካል። በዚች ምድር ላይ በቅጽበት አንበጣን ያመጣልና ይህችን ነገር እነግራችኋለሁ አላቸው። ስለዚህ ሐዋርያት በአየር ወር የግንቦት ልደታ ከጥፋት ይድኑ ዘንድ ምህላ እንዲያደርጉና ወደ እግዚአብሔር እንዲጸልዩ አዘዙ። ሶስተኛም ሐዋርያት የማርያምን መታሰቢያ በዓል ነሐሴ 16ን እንዲያከብሩ አዘዙ። ፍሬን ስለሚሰጡ እጽዋቶች፣ ስለ ወይን ፍሬዎችና ስለ ቦታዎች። ዳግመኛም ሐዋርያት መባ መስጠት ለሚሹ የተፈጨ ስንዴ በሰርክ ያምጡ። በቤተ ክርስቲያን እስከ ማለዳ ድረስ የተዘጋጀ ንጹሕ ይሁን። ካህናት በእርሱ ላይ የአምላክ እናት ወይ ስምሽን ለሚጠሩ ጸሎታቸውን ስሚ፣ ያቀረቡልሽን ይህን መሥዋዕትም ተቀበይ እያሉ ይጸልዩበት። ካህናት እንደዚህ ሲጸልዩ የብርሃን እናት ማርያም መሥዋዕቱንና መሥዋዕት የሚቀበሉትን ለመባረክ ትመጣለች። ለዘላለሙ አሜን። ሐዋርያት ይህን ትእዛዝ ከፈጸሙ በኋላ ከእናንተ እያንዳንዱ ለማርያም መታሰቢያ የሚሆን የመልእክት መጽሐፍ ይዞ ወደ አገሩ ይግባ የሚል ቃል ከሰማይ ወደ እነርሱ መጣ። ከዚህ በኋላ የደመና ሰረገላዎች ወደ እነርሱ መጥተው እያንዳንዳቸውን ነጥቀው ወደ አገራቸው አደረሷቸው። የሞቱትም ወደ መቃብራቸው ገቡ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከማርያም ዘንድ ወደ ገነት መጣ። እንግዲህ እግዚአብሔር ለሚወዳቸው ያዘጋጃቸውን መልካም ነገሮችን ተመልከች አላት። ከዚህ በኋላ ቅድስት ዓይኖቿን ቀና አድርጋ ፈጽመው ያጌጡና የተዋቡ የቅዱሳን ማደሪያን አየች። ዳግመኛም የሰማዕታት ማደሪያን አየች። በራሳቸው ላይ አክሊልን ደፍተዋል። ከዚያም መዓዛው ያማረ እንጨት አለ፣ ከእንጨቱም ሽቱ ይፈሳል። ከዚህ በኋላ ጌታችን ከእንጨቱ ፍሬ ይዞ ለማርያም ሰጣት። ከዚህ በኋላ የሰማዩን ታይ ዘንድ ወደ ላይ ውጪ አላት። ቅድስትም ወደ ላይ ወጣች። እነሆ ከሦስተኛው ሰማይ ላይ ውሃ አየች። ከእሱ ላይ ኢየሩሳሌም ሰማያዊት አለች። ጌታችንም ፀሐይ ከሰማይ ደጅ ይቆም ዘንድ፣ ብርሃኑም ከገነት ይደርስ ዘንድ አዘዘ። የገነት መሠረቷ ምድር ሲሆን ግድግዳዋ እስከ ሰማይ ይደርሳል። ከእርሷም አራቱ ወንዞች ኤፍራጥስ፣ ጤግሮስ፣ ጊዮንና ኤፌሶን ይመነጫሉ። በምድር ላይ ጥፋት በሚሆን ጊዜ የእግዚአብሔር ኃይል ከገነት አጠገብ አልተለየም። ጌታችን ኢየሱስ ክርስቶስም ከፀሐይ በላይ በብርሃን ሰረገላ ይኖራል።
እነሆ ማርያም የእግዚአብሔርን ቦታዎች አየች፣ የበረዶና የውርጭ ቦታዎችን፣ የጤዛና የልምላሜ ቦታዎችን፣ የቁር የውርጭና የዝናብ ቦታዎችን፣ የመብረቅና የነጎድጓድ ቦታዎችን ሁሉ አየች። ዳግመኛም ጥሩ ነገሮች ሁሉ ያሉበትን ቦታዎች፣ ኤልያስም ከመጀመሪያው ሰማይ ቆሞ የሚጸልይበትን ቦታ አየች። ዳግመኛም በሁለተኛው ሰማይ ክንፋቸውን ዘርግተው ዓይኖቻቸው ወደ ላይ ይመለከታሉ፣ ድምፃቸው ምስጋና አያቋርጥም፣ ቅዱስ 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 እግዚአብሔር ጸባዖት እያሉ ያመሰግናሉ። እነዚህን መላእክትንም አየች። ዳግመኛም በሦስተኛው ሰማይ በ12ቱ ሐዋርያት ስም 12 በሮች ያሏቸው 12 ግድግዳዎችን አየች። በእያንዳንዱ በር እያንዳንዱ ሐዋርያ ምስጋናን ከሚያቀርቡ ኃይላትና መላእክት ጋር ይቆማል። በታላቁ በኢየሩሳሌም ሰማያዊት በር አብርሃምና ይስሐቅ፣ ነቢዩ ዳዊትና ያዕቆብ ቆመው ለታላቁ ንጉሥ ለኢየሱስ ክርስቶስ ሲሰግዱ አየች። ኢየሩሳሌም ሰማያዊትን ለማየት ገባች። ከመጀመሪያው በር በደረሰች ጊዜ መላእክት ሰገዱላት። በሁለተኛው በር ሱራፌል አመሰገኗት። በሦስተኛው ሰማይ ኪሩቤል አከበሯት። በአራተኛው በር የሥልጣናት አለቆች ሰገዱላት። በአምስተኛው በር መብረቅና ነጎድጓድ አመሰገኗት። በስድስተኛው በር መላእክት ቅዱስ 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 እግዚአብሔር ጸባዖት እያሉ በፊቷ አመሰገኑ። በሰባተኛው በር የእሳት ብርሃኖች ሰገዱላት። በስምንተኛው በር ዝናቦች ልምላሜና ጤዛ ሰገዱላት። በዘጠነኛው በር ሚካኤልና ገብርኤል ሰገዱላት። በአስረኛው በር የፀሐይ የጨረቃና የኮከቦች ብርሃኖች አመሰገኗት። በ11ኛው በር ሁሉም ሐዋርያት አመሰገኗት ሰገዱላት። በ12ኛውም በር ሁሉም የጌታ ኃይላት አመሰገኗት። በዚያም ከእርሷ የተወለደውን አየች። ወደ ሰማያዊት ኢየሩሳሌም የእመቤታችን መግባት እንደዚህ ነው። እመቤታችን ማርያም በዚህ ሰዓት ከእግዚአብሔር አብ ፊት ሰገደች። ከዚህ በኋላ ቅዱስ አብን፣ የተወደደ ወልድንና ጳራክሊጦስ መንፈስ ቅዱስን አብ በልጁ ሲመሰገን፣ ወልድም ማለትም ልጅም በአባቱ በአብ ሲመሰገን፣ መንፈስ ቅዱስም በአብና በወልድ ሲመሰገን አየች። ከዚህ በኋላ ክርስቶስ ለማርያም ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን እግዚአብሔርን ለሚወዱትና በስሙ ለሚያምኑት ያዘጋጀውን በዳግም ምጽአትም ፍጻሜና ማለቂያ የሌለውን ደስታ ለወዳጆቹ የሚያሳያቸውን የተሰወረ ምስጢር አሳያት። ዳግመኛም ሄኖክ የሚጸልይበትን ቦታ አሳያት። ከዚህ በኋላ ማርያም ዓይኖቿን ከፍ አድርጋ ስፍር ቁጥር የሌላቸው ማደሪያዎችን፣ ቦታዎቹን አየች። እነርሱም ብርሃንን ያበራሉ። ከዚያም መዓዛው ያማረ የዕጣን ሽታ ይወጣል። በእነዚህ ቤቶች ውስጥ ወንድና ሴቶች ተቀምጠዋል። ከዚህ በኋላ ማርያም ጌታዬ አምላኬ ከዚህ ቤት ውስጥ የተቀመጡት እነማን ናቸው ንገረኝ አለችው። ጌታም መለሰ፣ እነዚህ ጻድቃንና ደጋጎች ናቸው። ስለ ክብራቸው እነሆ ብርሃን በእነርሱ ላይ ይበራል። እነሱም በኋለኛው ቀን ፍጹም ደስታን ያገኛሉ አላት። ዳግመኛም በጨለማ ሆነው እያለቀሱና እየተተራመሱ የተከማቹ ብዙ ወንድና ሴቶች በውስጡ ያሉበት ከፍተኛ የእሳት ነበልባል የሚንቀለቀልበት ሽታው የሚከረፋ ጢስ የሚወጣበት የጨለማ ሀገር አየች። ማርያም መለሰች፣ ጌታዬ እነዚህ በጨለማ ሀገር የሚኖሩት እነማን ናቸው ንገረኝ አለችው። ጌታችንም መለሰ፣ ይህ ሀገር ገሃነም ነው። በእርሱ ውስጥ የሚኖሩትም የተዘጋጀላቸውን ፍርድ የሚጠብቁ ሀጣን ናቸው። ዳግመኛም ትእዛዜን ለመፈጸም ፈቃደኛ ያልሆኑ ሁሉ ከዚህ እሳት ውስጥ ይጣላሉ አላት። ከዚህ በኋላ ቅድስት ድንግል ማርያም ጌታችን አምላካችን ኢየሱስ ክርስቶስ ለሚጠሩህና ለሚያምኑህ ስለ ትንሽ ፈንታ ብዙን የምትሰጥ ምስጋና ይገባሃል የሚሉ የደጋጎችን ድምፅ ሰማች። ማርያም የደጋጎችን ድምፅ ሰምታ ደስ አላት። ዳግመኛም የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ በሕያዋንና በሙታን ለመፍረድ በምትመጣበት ጊዜ ማረን ይቅር በለን እያሉ በጨለማ ውስጥ የሚኖሩ የሀጣንን ጩኸትና ለቅሶን ሰማች። ማርያም ይህን በሰማች ጊዜ ፈጽማ አዘነች። ጌታዬ አምላኬ ሀጣንም ማራቸው ይቅርም በላቸው። ለፍርድ በምትመጣበት ጊዜ የእጆችን ስራ ቸላት በል ለቅሷቸውና ሀዘናቸውን ሰምቻለሁና ስለ እነሱ አዘንኩ አለችው። ከዚህ በኋላ ጌታችን ማርያምን ይዞ ደስታ ወዳለበት ገነት በሰማይ ከሚኖሩ ሁሉ ጋር አገባት። እነሆ ማርያም ጌታችን ኢየሱስ ክርስቶስ ያሳያትን ሁሉ ለዮሐንስ ነገረችው። መምህርህ ያሳየኝን ይህን ነገር መታሰቢያዬን ለሚያደርጉ ስሜን ለሚጠሩ በጊዜው እስከሚገለጥ ድረስ ጠብቅ አለችው። በኋለኛው ዘመን በሰው ላይ ሀዘን ይበዛልና ከክፉ ስራና ከኃጢአት ብዛት የተነሳ መገዳደል፣ ፍርሃት፣ ራብም ይሆናል። በዚህ ጊዜ በምድር ላይ ችግር ይበዛል። የሰማይ ኃይል ይነቃነቃል። ዘመኑ ይቀያየራል። ተአምርና ድንቅ ነገር ይታያል። በሰው ላይ ጥፋት ይሆናል። ታላቅ ህመም በእነሱ ላይ ይታዘዛል አለችው። በዚህ ጊዜ ወልድ ዋህድ ኢየሱስ ክርስቶስ ይመጣል። ሃይማኖትም ሆነ መልካም ስነ ምግባር በምድር ላይ ይጠፋል።
ጌታችን ኢየሱስ ክርስቶስም ለማርያም ይህን ሁሉ ገለጠላት። ማርያምም ለትንሹ ዮሐንስ ነገረችው። ከዚህ በኋላ ጌታችን ማርያምን የተባረክሽና ብጽዕት ይሆንሽ ሆይ ስምሽን የሚጠራ መታሰቢያሽንም የሚያደርግ ሁሉ ከችግር ይድናል አላት። ማርያምም መለሰች፣ ክርስቶስ ጌታዬ አምላኬ እውነት ብለሃል። የቅዱስ አባትህ አንደበትና ማየዊ የሆነ ያንተ ቃል እንደተናገረ በምድር ላይ የሰጠኸኝ ሁሉ ተሰጥቶኛል። የሚያምንብኝ ለዘላለም ይዳን፣ ለምትወዳቸው ያዘጋጀውን መንግሥተ ሰማያትንም ይውረስ። ዳግመኛም በፈቃድህ ከእኔ የተወለድክ አንተ ክርስቶስ እንደሆንክ የሚያምኑም መንግሥትህን ይውረሱ። የመጀመሪያ ፍጥረትህ ስለሆነው ስለ አዳም ፍቅር ብለህ በኋለኛው ዘመን ስትመጣ አትርሳቸው። ከዛሬ ጀምሮ እስከ ዘላለሙ ድረስ ሕያው ለሆነ ስምህ ምስጋና ይገባል አለች። አሜን ወአሜን ይሁን ይደረግ። በመንፈስ ቅዱስ ረድኤት የቅድስት ድንግል ማርያም ዜና በዚህ ተፈጸመ። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል ለዘላለሙ አሜን ወአሜን። ክርስቶስ ተነሳ ለሁሉም ክርስቲያን ተስፋ ይሆናቸው ዘንድ ብርሃን እናቱ ስለሆነች ከማርያም ፍቅር የተነሳ ዛሬም እመቤቴ ክርስቶስ ለጻድቃን በሚነግስበት ጊዜ በአዲስ ዘመን የቀኝ ቁመትን ክፈዩ። ከብሩካንና ደጎች ጋር የተባረከ ቃልን አሰሚው። በቀኝ እጅሽ መግቢው። በዚህ ከሰይጣን ሐዘን ጠብቂው። በአርማጌዶን ቦታ ማስቀምጪው። ከጸሐፊው ከአንባቢውና ከሰሚዎች ጋር ለዘላለሙ አሜን ወአሜን ይሁን ይደረግ። የእናታችን ንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ጸሎቷ፣ በረከቷ፣ አማላጅነቷ፣ የማይሻረው የዘላለም ቃል ኪዳኗ አምንም በምንጠራት በሁላችንም ሕዝበ ክርስቲያን ላይ በሀገራችን በሕዝባችን ላይ አምላካችን አሁን በቸርነቱ ሁልጊዜም እንዳያጠፋብን በረከቷ እንዲያሳድርብን እንዲኖርልን የእሱ የልጇ ወዳጇ መድኃኔዓለም የተቀደሰ ፈቃዱ ይሁንልን። እንግዲህ ከብዙ በጥቂቱ ዜና ማርያም ከተባለው ነው። መቼም ከፈል አድርገን ነው። ምናልባት እናንተ ወዳችሁ ይሄ ነገር በሙሉ ይቅረብልን ካላችሁ እግዚአብሔር ፈቃዱ ቢሆን ወደፊት ሙሉ መጽሐፉ ላይ ያለውን ከዚህ በፊትም አድርሰ ነው ነበር፣ እንደዚሁ ከፈል ከፈል እያደረግን። አሁን ከዚህ ከረፍቷ ጋር የሚተያያዘውን ነገር ብቻ ነው ቀንጨባ አድርገን ያሰማናችሁ። የእመቤታችን የቅድስት ድንግል ማርያም ራእይ ደግሞ የሚልም ደግሞ ቀጥሏለሁ። ሌሎቹንም እንግዲህ እንደ እግዚአብሔር ፈቃድ እንመጣባቸዋለን ሌላ ጊዜ። የዚሁኑ ታዲያ የእመቤታችን የቅድስት ድንግል ማርያምን የረፍቷን በዓል ይሄ የመጀመሪያው ክፍል ነው። በሚቀጥለው መርሃ ግብራችን ደግሞ ሁለተኛውን ክፍል ከሌላ ምንጭ ጠቅሰን ደግሞ ሌሎች ጉዳዮችን የምናነሳበት እንዲሁ ሌላ ሚስጥር የምንሰማበት መርሃ ግብር ይኖረናል። እግዚአብሔር አምላካችን አሁንም ከእናቱ ከረፍቷ በዓል ረድኤት በረከት ያሳትፈን፣ የቸርነቱን ስራ ይስራልን። ሌሎች መርሃ ግብሮቻችን ከጋብቻ ከትዳር ጋር የጀመርነውን ይህን ሁለት መርሃ ግብር ካደረስን በኋላ ደግሞ እንመጣበታለን። ለሁሉም መቼም ጊዜ ያለውና በጊዜው ጊዜ ደግሞ መደረግ መስማት ያለብንን ነገሮች በመሀል የግድ ጣልቃ ማስገባት ስላለብን ነው። እቺ ሰፊ የሆነችዋ ጓዷ ሙሉ የሆነ ይህ አጥሮባታል ይጨመርላት፣ ጎሎባታል ይሙላላት የማትባለዋ የነጻች የጎላች የተረዳች የተዋህዶ እምነታችን ሙሉ ናትና ይኸው ከማይደርቀው ምንጯ እያወጣን እንሰማለን፣ እንመከራለን። አምላካችን አሁንም በዚች እምነት ስላኖረን ስሙ የከበረ የተመሰገነ ይሁን። በዚህም ደግሞ እስከ መጨረሻው እንዲያጸናን በሃይማኖት አጽንቶ በምግባር አቅንቶ በጸሎት አቁሞ በትሩፋት ከእሱ ጋር በመመላለስ ሁልጊዜም ፍቅሩን በማሰብ አይናችንን ከመስቀሉ ልባችንን ከቃሉ ሳያርቅብን አምላካችን በቸርነቱ ከእሱ ጋር የምንኖርበትን ማስተዋል ልቦናው እንዲያድለን የቃሉ ባለቤት የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። ሌሎች መርሃ ግብሮችንም እንግዲህ አዳዲስ መርሃ ግብሮችም እንጀምርላችሁም ይኖራሉ። በተለይ አንዳንድ መርሃ ግብሮቻችን እንደው የተውናቸው ወደ እናንተ ማድረስ የሚገባን ግን የተውናቸው መርሃ ግብሮች አሉ። መቼም ብዙ ስለሆነ የቤተ ክርስቲያናችን ትምህርቷ እነሱንም እንግዲህ እያስገባን የምንከታተለው ይሆናል። ለዛሬ በክፍል አንድ ይሄን እናደመጥን። በሚቀጥለው እንደዚሁ ስለ እመቤታችን እረፍት የምንሰማው ሌላ መርሃ ግብር ይዘን እስክንመለስ ድረስ አሁንም የምሕረትና የቸርነት የይቅርታና የሰላም ባለቤት አምላከ ቅዱሳን የሰማነውን በልባችን አሳድሮ ለፍሬ ለበረከት እንዲያደርግልንና የቀጠሮ ሰዎች እንዲለን ፈቃዱ ይሁንልን። አሁንም ሁላችንንም አምኖ ከመካድ ወጥቶ ከመቅረት ቆርቦ ከመኮነን እንዲጠብቀን ፍቅሩን እንዲያበዛልን ለሀገራችን፣ ለሕዝባችን፣ ለወገኖቻችን፣ ለቤተ ክርስቲያናችን ከሱ የሆነውን ደግነቱን፣ ጸጥታውን፣ ፍቅሩን፣ በረከቱን፣ ሰላሙን አምላካችን እንዲያድለን አሁንም የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን፣ መጨረሻችን ያሳምርልን። እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተከታተል ነው የነበረው ማህደረ ተዋህዶ አምላካችን የወደደውን የፈቀደውን ወደ እናንተ የምናደርስበት የዩቱብ መንፈሳዊ አገልግሎታችን ነው። እንቀጥላለን። ይቆየን። በያለንበት የመድኃኔዓለም ሰላም ከሁላችን ጋር ይሁን። አሜን።